ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንግዲህ እንደተለመደው በጣም ወሳኝ የሆነ ቆንጆ በጣም የምትማሩበትን ቪዲዮ ይዤላችሁ መጥቻለሁ። ይሄ ቪዲዮ እንግዲህ በብዙዎቻችሁ ጥያቄ መሰረት የመጣ ቪዲዮ ነው። ብዙ ጊዜ እንግዲህ እኛ ሴቶች የሚያጋጥመን ነገር ፀጉራችንን ተንከባክበን በጣም ቆንጆ ሻምፖ ተጠቅመን ንጹህ ካደረግነው በኋላ ከሁለት ቀን ወይ ከ3 ቀን በኋላ ፀጉራችን የመሽተት ነገር ያጋጥመዋልና ምን እናርግ ቃልዬ በጣም ተቸገርን ላላችሁኝ እንግዲህ ዛሬ ለምን ለፀጉራችን የሚሆን ኦይል ቤዝ የሆነ ፐርፊውም ለምን አንሰራም፣ በዛ ላይ ደግሞ ምንም አይነት ጉዳት የማያደርስ ፀጉራችንን የማይጎዳ እንዲሁም ለፀጉራችን ብለን የተሰራ ነው ራሱ ለሰውነታችን ቆዳችን እዚሁ አካባቢ ላይ ቀብተን እንግዲህ ሽታችን በጣም ደስ የሚል ሽታ እንዲሆንና ለኛ ብቻ ሳይሆን ከአጠገባችን ለሚሆን ሰውም ደስ የሚል ከኛ አጠገብ ሰዎች ራሱ እንዲሆኑ ኢንቫይት የሚያደርግ አይነት የዘይት ሽቶ ማለት ነው እና እሱን እንሰራለን። እንደምትወዱት ገምታለሁ፣ እንደምትጠቀሙበትም። በዛ ላይ ደግሞ መንሰራባቸው ነገሮች በሙሉ ለቤታችን በጣም ቆንጆ ሽታ እንዲኖረው ስንፈልግ የምናረጋቸው ነገሮች ስለሆኑ ሁሉም ነገር በእርግጠኝነት ቤታችሁ ውስጥ ይኖራል። ባይኖር እንኳን በቀላል ዋጋ በትንሽ ብር ገዝታችሁ ቤታችሁ አርጋችሁ በየጊዜው እየሰራችሁት የምታስቀምጡት ነገር ነው። አይበላሽምና በዛ ላይ ደግሞ ፀጉራችሁ አይጎዳምና አሁን ወደ አሰራሩ እንሄዳለን። እንደምትወዱት ገምታለሁኝ። በቅድሚያ ግን ላይክ ማድረግ አትርሱ፣ ኮሜንት እና ሰብስክራይብ ማድረግ አትርሱ። ወደ ፕሮግራሙ እሺ ውድ ተመልካቾቼ እንግዲህ መጀመሪያ የሚያስፈልጉንን ነገሮች ላስተዋውቃችሁና በቀላሉ እንዴት አድርገን ኦይላችንን ማዘጋጀት እንደምንችል አሳያችኋለሁ ማለት ነው። በመጀመሪያ እጄ ላይ የምታዩት እንግዲህ የኤሴንሻል ኦይሎች አይነቶች ናቸው። በጣም ብዙ አይነቶች አሉ ገበያ ላይ ያሉ ኤሴንሻል ኦይል አይነት፣ ግን ያው በብዛት ብዙዎቻችን የምንጠቀመው ለቤታችን ጥሩ ሽታ እንዲኖረው እንዲሁም ደግሞ ባኞ ቤታችን ራሱ ደስ የሚል ሽታ እንዲኖረው ለማድረግ እንጠቀምበታለን። በተለይ ደግሞ የባህር ዛፍ ኤሴንሻል ኦይል ብዙዎቻችን የምንጠቀመው ይመስለኛል። እነዚህ እንግዲህ ከኸርባል ኤሴንሻል ኦይሎች አይነት ካታጎሪ ውስጥ የሚካተቱ ናቸው። ነገር ግን ኤሴንሻል ኦይል በብዙ አይነቶች ይመረታል ማለት ነው። ለምሳሌ የፍሩቶች አለ፣ ከፍሩቶች የሚገኝ አለ፣ እንደ ሎሚ እንደ ብርቱካን የተለያዩ አይነት ኤሴንሻል ኦይሎች አሉ ማለት ነው። እና እንዲሁም ደግሞ የተለያዩ ትንሽ ስትሮንግ የሆኑ የኤሴንሻል ኦይሎች አሉ። ሁሉም ግን ከተፈጥሯዊ ነገሮች ከእጽዋት ከፍራፍሬዎች ከተለያዩ ነገሮች የሚገኙ ናቸው ማለት ነው። ኤሴንሻል ኦይል የሚገኘው እነዚህን እንግዲህ በጣም በመጭመቅና የተለያየ ዲስቲልድ እነዚህን ቅባቶች ለማግኘት በጣም ፕሮሰስ አለው። ያን ያህል ዲቴል ገብቼ ለመናገርም ባልችልም ግን በዛ ፕሮሰስ የሚገኝ ተፈጥሯዊ ቅባት ነው ማለት ነውና በጣም ከብዙ እንትኖች ተጨምቆ የሚገኙ በጣም ፒውር የሆኑ ቅባቶች ናቸው ማለት ነውና እነዚህ ነገሮች እንግዲህ እኛ በተለምዶ በብዛት ለቤታችን ከምንጠቀመው ባሻገር ለቅባቶች እንዲሁም ደግሞ ሳሙናዎች የተለያዩ ነገሮች ውስጥ ለማድረግና የምንሰራቸው ነገሮች ሽታቸው ቆንጆ እንዲሆን ኢንቫይቲንግ እንዲሆን እንግዲህ ብዙ ፋብሪካዎች እንዲሁም ደግሞ በግላቸው አምራች የሆኑ ግለሰቦች ይጠቀሙባቸዋል ማለት ነውና ዛሬ ግን እኛ እንግዲህ ለፀጉራችን ነው የምንጠቀመው። በተለይ ግን አሁን እነዚህን ኤሴንሻል ኦይል ለመጠቀም ግዴታ የሚያደርገው ነገር ልነግራችሁ ፈልጋለሁ። በተለይ ለቆዳችንና ለፀጉራችን ንክኪ ከማረጋችን በፊት እነዚህ እንትኖች ዳይሉት መደረግ አለባቸው። ምክንያቱም ቀጥታ ከተጠቀምነው ሊጎዳው ይችላል ማለት ነው። ምክንያቱም እንዳልኳችሁ በጣም ተጨምቀው የሚወጡ በጣም 100% ፓክድ የሆነ የኦይል አይነት ነው ማለት ነው። ስለዚህ በተቻለ መጠን ከዘይት ጋር ማቀላቀል አለብን ማለት ነው። ቤዝ የሚሆነን ቅባት ያስፈልገናል ማለት ነው። እንግዲህ ይሄንን ኦይል ለመስራት ቅባታችንን በምንመርጥበት ጊዜ ደግሞ ቅባታችን በጣም ሽታ የሌለው በጣም ስላችሁ ምንም ሽታ የሌለው ቢሆን ይመረጣል። ምክንያቱም እነዚህ ኤሴንሻል ኦይሎች የራሳቸው ጠረን የራሳቸው ሽታ አላቸው።
ዘይት የምንጠቀመውም ደግሞ የራሱ ሽታ ካለው ድብልቅልቅ ያለና የሚያስጠላ ሽታ ይፈጥርብናል ማለት ነው ስለዚህ በተቻለ መጠን ቤዝ የምናደርገው ነገር በጣም ምንም ነገር የሌለው ሽታ ቢሆን ይመረጣል እንግዲህ እንደው ጊዜው ነው የምጠቀመው ኦይል ነው ይሄኛው የአልመንድ ኦይል ነው አልመንድ ኦይል ብዙ ጊዜ ምንም ሽታ የለውም ስለዚህ እሱን ለማቀላቀልና እንደ ቤዝ ሆኖ እንደ ኦይልነት እንጠቀመዋለን ማለት ነው ሌላ አይነት ቅባትም ካላችሁ እንደዚህ አይነት ሽታ የሌለው ካላችሁ መጠቀም ትችላላችሁ ነገር ግን ኦሊቭ ኦይል ኮኮናት ኦይል እነዚህ ትንሽ ጠረን ያላቸው ነገሮች ስለሆኑ አይመረጥም በተለይ ኦይላችሁን ብዙ ጊዜ ልታስቀምጡ ስለምትችሉ በጣም ምቅያለና በጣም የሚያስጠላ ጠረንም ሊፈጥርባችሁ ይችላል ማለት ነው ስለዚህ ምንም ሽታ የሌላቸውን ኦይሎች ተጠቀሙ ላለሁኝ የሚያስፈልገን የምናስቀምጥበት እቃ ነው ማለት ነው ከቻልን ጠርሙሶች ማስቀመጫ ጠርሙስ ቢኖረን ጥሩ ነው ምክንያቱም ሽታ ያለው ስለሆነ በተቻለ መጠን ከፀሐይ ብርሃን ራሱን የሚከላከል ጠርሙስ ሆኖ እንዲ ከቨርድ የሆነ አይነት ነገር ቢሆን ተመራጭ ነው ማለት ነውና ለማስቀመጥ ይሄንን ተጠቀመዋለሁኝ እንግዲህ ውስጡ ያለው ነገር ያለቀበት ሪዩዝ ለማድረግ የምንጠቀምበት ነገር ነው ማለት ነው ስለዚህ ይሄንን እናንተም እንደዚህ አይነት እቃ ፈልጋችሁ እንድትጠቀሙ እንግዲህ መከራችኋለሁ እንግዲህ በቃ ይሄንን ነው የሚያስፈልገን ያው ትንሽ የሚንጠባጠብብን ከሆነ ሽታዎቹን ለመለየት የምንፈልግ ከሆነ ትንሽ ኮተን ነገር እንትን ጥጥ ያስፈልገናል ማለት ነው በዚህም ሽታውን ለመለየት እንጂ ያን ያህል አስፈላጊ ሆኖ አይደለም ስለዚህ በቃ እነዚህ ብቻ ናቸው የሚያስፈልጉን እንዴት እንደማቀላቅለውም ደግሞ አሁን አሳያችኋለሁ በጣም ቀላል ነው በቤታችሁ ለፀጉራችሁ እንዲሁም ደግሞ ለእጃችሁ ለቆዳችሁ ምናምን የሚሆን ሽቶ መስራት ትችላላችሁ መስሪያ ተብለው የሚሸጡ ጠርሙሶች አሉ ትንንሽ ነገሮችና እነሱን መጠቀም ትችላላችሁ እኛ ያው ፕሮፌሽናል አይደለንም ግን ምንድነው የምንፈልገው ፀጉራችን ቆንጆ እንዲሸት ነው ስለዚህ በቀላሉ ማድረግ የምንችለው ለማሳየት ስለፈለኩ ነው እንግዲህ ይሄን ቪዲዮ የሰራሁላችሁ እንግዲህ ይሄንን አጥብ ያለውኝ ማለት ነው ማስቀምጥበትን ነገር ሌላው እንግዲህ የምጠቀማቸው የኤሰንሻል ኦይሎች አይነቶችን ነው የምነግራችሁ አንደኛው እንግዲህ የስዊት ኦሬንጅ የሚባለውን የኤሰንሻል ኦይል ነው የምጠቀመው ስዊት ኦሬንጅ ማለት ያው በጣም እንትን ነው ብርቱካን ስታሸቱ የሚሰማቸው አይነት ነው በጣም ኢዚ ነው ግን ቶሎ ደግሞ ፌድ የሚያደርግ ሽታ ነው ማለት ነው ስለዚህ ይሄንንም ተጠቀመዋለሁኝ ሌላው የካመሜል እንግዲህ በእንትኑ በሻዩም ታቆታላችሁ በጣም ደስ የሚል ሽታ አለው እሱንም እንጠቀማለን ሌላው ቫኒላ እንጠቀማለን ቫኒላችን በጣም ደስ የሚል ሽታ ነው ያለው በተለይ ብዙዎቻችሁ ታውቃላችሁ ለምግብ ለኩኪስ የተለያዩ ነገር ሲሆን ሽታው ራሱ እንደ ክሬቭ እንደሚያደርግና እነዚህን ሶስቱን ስናገናኝ የሚመጣው ሽታ በጣም ነው የምወደው ስለዚህ እናንተም እንድትሞክሩት ብዬ እንግዲህ እነዚህን አዘጋጅቻለሁኝ እንግዲህ ማድረግ ያለብን በተለይ ኦይል ስንሰራ እንግዲህ የሚመከረው 80% ቤዝ የሚሆነው ኦይል እናደርጋለን ማለት ነው ቤዝ የምናደርገው ያው ቀድም እንዳሳያችሁ የአልመንድ ኦይሉን ነው ከዛ በኋላ ግን እነዚህን 20% 20%ቱን እነዚህን ጠብታዎችን ሞላለን ማለት ነው ስለዚህ መጀመሪያ እነዚህን እናደርግና ከዛ በኋላ ደግሞ ኦይላችንን እንጨምርበታለን ከላዩ ማለት ነው እንዴት እንደሚሆን ደግሞ ታዩታላችሁ ቅድም እንዳልኳችሁ ስዊት ኦሬንጁን ነው ይሄንን በጣም ትንሽ ድሮፕ አረግበታለሁኝ ደግሞ ቫኒላችንን እንጨምራለን ኦልሞስት እንግዲህ 20%ቱን ካደረግን በኋላ እኔ ሙሉን መሙላት አልፈልግም እናንተ እንደመጠኑ አንዳንዴ ትንንሽ ሽቶ ማስቀመጫዎችን እንጠቀማለን አይደል እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ እኔ በጣም ሙሉን ማድረግ አልፈልግም ያው ለማሳየት ያህል ብቻ ያደረኩት ስለሆነ ያን ያህል ሙሉን ማድረግ አልፈልግም እንግዲህ ቀጣይ የሚሆነው አሁን ኦይላችንን እናደርጋለን ማለት ነው ይሄ እንግዲህ ቤዝ በደንብ የሚያደባልቅልን ኦይል ነው ማለት ነው እነዚህን ሼክ እያደረግን እናቀላቅላቸዋለን ሽታው ልነግራችሁ አልችልም በጣም ነው ደስ የሚለው
ይሄን ካደባለኩ በኋላ በደንብ ሲል አደርገዋለሁ ምክንያቱም እንትን እንዳይልብኝና በደንብ ራሱ እንዲደባለቅ እናደርገዋለን እንግዲህ የሚመከረው አትሊስት ለሳምንት ያህል ምናምን ማስቀመጥ ይመከራል ለየት ያለ ቦታ በተለይ ፀሐይ የማይነካበት ቦታ ብታደርጉት በጣም ቆንጆ ነው ከዛ በኋላ ግን እንደፈለጋችሁ ፀጉራችሁ ላይ እየነፋችሁ መጠቀም ትችላላችሁ ገና ካሁኑ ሽታው ደስ ይላል በጣም ደስ የሚለውና ማይነት ጉዳት አያደርግብንም ፀጉራችንንም ከፈለግን እዛው ላይ መንፋት እንችላለን ካልፈለግንም ደግሞ እንደዚህ እንትን ይያልን በእጃችን ያደረግን ፀጉራችንን ቆንጆ ሽታ እንዲኖረው እስከምንታጠብ ድረስ ሁሌም ፍሬሽ ሆኖ ሲሸተት ራሱ በጣም ደስ የሚል እንዲሆንና ኢቭን ሰዎች ራሱ ከኛ አጠገብ ሲሆኑ እንዴት ነው ሁሉም ሰው እንዲጠይቃችሁ የሚያደርግ ነገር ነው የሚሆነውና በጣም ቆንጆ ነው ከሽቶ በተጨማሪ እንደዚህ ያረጋችሁ ፀጉራችሁንም እንዲሁም ደግሞ ለቆዳችሁ መጠቀም ትችላላችሁና በቀላሉ ቤታችሁ ውስጥ እንደዚህ ሚክስ አድርጋችሁ መጠቀም ትችላላችሁ ሌላው ቫይታሚን ኢ መጠቀም ትችላላችሁ የቫይታሚን ኢ ትንሽዬ ኦይል ካላችሁ እሷን እዚህ ውስጥ ድሮፕ ብታረጓት የበለጠ ለፀጉራችሁ ይጠቅማል ማለት ነው እንዲሁም ሮዝ ወተር ካላችሁ እሱንም መጠቀም ትችላላችሁ የደረቀ ጽጌሬዳ እንትኖች ቅጠሎቹ ሳይሆን ጽጌሬዳዎች የደረቁ ካሏችሁ እነሱን እዚህ ውስጥ ድሮፕ ብታረጉት ከኦይሉ ጋር ኢንፊውዝ አንድ ላይ የመገናኘትና ደስ የሚል ሽታ ጥቅም ያለው ነገር ነው የሚሆነው ማለት ነውና አንዳንዴ እንደዚህ ትርፍ ሰዓት ሲኖራችሁ እነዚህ ነገሮች እየሰራችሁ ራሳችሁን ደስ የሚል እንትን ሽታዎች የፈጠራችሁ ስፔሻሊ እነዚህ ሚክስ ያደረጋችሁ አዳዲስ የሆኑ ሽታዎችን ማግኘት ትችላላችሁና ብዙ ጊዜ ፐርፊውሞች ሲሰሩ እንግዲህ አርቲፊሻል የሆኑ ሽታዎችን ነው የሚጠቀሙት ልክ እንደዚህ ከኔቸር የሚገኙ ሽታዎችን አይደለም የሚያደርጉትና ላብራቶሪ ውስጥ የሚሰሩ አርቲፊሻል የሆኑ ሽታዎች ናቸውና እነዚህን ግን ሰሰሩ ሴፍ የሆነ ምን ውስጡ እንዳለ ራሱ እናንተ የምታውቁት በዛ ላይ ደግሞ ጥቅም ያለው ነገር ነው መታረጉትና አንዳንዴ እንግዲህ እንደዚህ ያረጋችሁ እንድትሞክሩ መክራችኋለሁ እንግዲህ ብዙዎቻችሁ የጠየቃችሁኝ መልሱን እንዳገኛችሁ ገምታለሁ እንደምትጠቀሙበትም ገምታለሁ ከተጠቀማችሁትም ደግሞ መታችሁ ኮሜንት ላኩልኝ እንዲሁም ደግሞ በኢንስታግራም ላይ ዘመናዊት ብላችሁ መታችሁ ኢንቦክስ ሜሴጅ አድርጉልኝ እናወራበታለን እንግዲህ እንደ ሁሉ ጊዜው አብራችሁን ስለነበራችሁ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ድረስ በዚሁ ለያችኋለሁ መልካም ቀን ይሁንላችሁ የተባረከ ቀን ይሁንላችሁ ቻው ወዳችኋለሁ